በዚህ ቪዲዮ እኔ ብሆን ብላችሁ አስቡት። እውነት ለመናገር እኔ እንደንግጬ ነበር። ይሄ ይሆናል ብዬ አልጠበኩም። እስኪ ቪዲዮውን እዩት። ወንዱ ሙሽራ ቢኖር ምን ይወጣ ነበር? እስኪ ቪዲዮ ነው። አረ የሰፈራችንን አራዳ ይዩት። ደግሜ እንዳልሰራ ነው ያደረገችኝ። እስኪ ይህን ቪዲዮ እዩት። አንዷ ወንድ አይሏት ሴት ጉድ ካደረገችኝ በኋላ ዶክተር ኦላና ጥርስ ሕክምና ክሊኒክ መጥቼ የታከምኩ ነው። የምር ያለውን ያደርግ ነበር። እስኪ ቪዲዮ ነው። እስከ መጨረሻ አይታችሁታል ግን? የካፌውን እቃ መስበር ነበረበት። እስኪ ቪዲዮን እዩት። አዲስ አበባ ሰዎች እንዲህ ናቸው። እስኪ ይህን ቪዲዮ እዩት። ይህ ስተኝ አልመሰለኝም ነበር። እስኪ ቪዲዮ እዩት።
ሳች ድፍረት ተጣላላችሁ እስኪ ይሄን ቪዲዮት ሳች